ሰላም ጤና ይስጥልኝ እንደምን አላችሁ? በዛሬው ቪዲዮዬ በጣም ቆንጆና ጤናማ የቲማቲም ሾርባ ከቀላል የዳቦ አገጋገር ጋር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። በመጀመሪያ የዳቦ ሊጥ አቦካለሁ። በማቦካበት እቃ ውስጥ 4 ኩባያ ዱቄት ነፍቼ አስገባለሁ። ዱቄቱ ላይ 1 ሻይ ማንኪያ ጨው፣ 2 የሾርባ ማንኪያ ስኳር፣ 1 የሾርባ ማንኪያ እርሾና 1 የሾርባ ማንኪያ ፈናል ሲዳ አስገብቼ አዋህዳቸዋለሁ። ዱቄቱን አዋህጀዋለሁ። ቅመሞቹ ስኳሩና ጨው በደንብ እንዲዳረሱ ከዱቄቱ ጋር 4 የሾርባ ማንኪያ ዘይትና ለብ ያለ ውሃ አስገብቼ ቀጠን አድርጌ አቦካዋለሁ። ሊጡን ስናቦካ ያን ያህል ማሸትም አያስፈልገንም። እንደምታዩት እኔ በሹካ ነው ማቦካው። በሹካ በደንብ እያዋሃድኩ አቦካዋለሁ። ሊጡን ቀጠን አድርገን ስለምናቦካው በሹካ ወይ ደግሞ በማማሰያ ነገር እናቦካዋለን። ሊጡን አኩቼ ጨርሻለሁ። ኩፍ እስኪልልኝ ድረስ ለአንድ ሰዓት ወይም ከዛ በላይ ሸፍኜ ሞቅ ያለ ቦታ ላይ አስቀምጠዋለሁ። ሊጡ ከአንድ ሰዓት ከአርባ በኋላ ይህን ይመስላል። ልቃው ሙልት አድርጎ ነው ኩፍ ያለው። ጠረጴዛው ላይ ማትና የማብሰያ ወረቀት አድርጌ አዘጋጀቻለሁ። ከላይ ዱቄት ነፍቼ እነሰንስበታለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይኳ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ሊጡን ከነ ወረቀቱ ብድግ አድርጌ የማበስልበት እቃ ውስጥ አደርጋለሁ። የማበስልበትን እቃ ከድነዋለሁ። ኦቨኔን አሙቄ አዘጋጀቻለሁ። የዳቦ ሊጥ አስገባና እንደ ተከደነው ማበስለው። መጀመሪያ ኦቨኔን 400 ፋራናይት አድርጌ ለ30 ደቂቃ አበስለዋለሁ። ከ30 ደቂቃ በኋላ ደግሞ እዛው ኦቨን እንዳለ ክዳኑን አነሳና ተመሳሳይ 400 ፋራናይት አድርጌ ለ10 ደቂቃ አብስለዋለሁ። በደንብ ደረቅ እንዲል ከፈለጋችሁ ተጨማሪ ደቂቃዎችን ሰጣችሁ አብስሉት። ዳቦ ከ40 ደቂቃ በኋላ ቆንጆ ሆኖ በስሎ ወጥቷል። የዳቦ ሽታ ልዩ ነው። የፈናል ሲዱ ልዩ ነው ያደረገው። ፈናል ሲዱን ካላገኛችሁ የምታገኙትን የዳቦ ቅመም አስገብታችሁ መስራትም ይቻላል። በጣም ቆንጆ ነው። እንደዚህ ስሰሩት ውስጡ ልስልስ ብሎ ዙሪያ ያለው ድርቅ ያለ ነው የሚሆነው። ዳቦውን እዛው ቃው ውስጥ እንዳለ ለ10 ደቂቃ አቀዘቅዝና አውጥቼ ደግሞ በደንብ አቀዘቅዘዋለሁ። የቲማቲም ሱፑን ወደ መስራቱ ሄዳለሁ። ሱፑን ለመስራት የምጠቀመው ቲማቲም ቼሪ ቲማቲም እንጠቀማለሁ። ሽንኩርት፣ ነጭ ሽንኩርት፣ የወይራ ዘይት፣ ጨው፣ ደረቅ የበሶብላ ቅጠልና ደረቅ የጦስኝ ቅጠል ናቸው። የበሶብላ ቅጠሉንና የጦስኝ ቅጠሉን ፍሬሹንም ቢሆን አስገብታችሁ መስራት ትችላላችሁ። እኔ ደረቁ ስላለኝ ደረቁን ነው የተጠቀምኩት። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይኳ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ቲማቲሞቹን አጥቤ የማበስልበት ትሪ ላይ አድርጌ አዘጋጅቻቸዋለሁ። ሽንኩርቱንና ነጭ ሽንኩርቱን አደርጋለሁ። ቀይ ሽንኩርቱን ልጬና 4 ቦታ ቆራርጬ የማበስልበት ትሪ ላይ ከቲማቲሙ ጋር አስቀምጣለሁ። ነጭ ሽንኩርቱን ደግሞ በቢላ ግማሽ ላይ ቆርጬ አደርጋለሁ። ነጭ ሽንኩርቱ በጣም የደረቀ ስለሆነ ፍርፍር ብሏል። አንዳንዱ ግማሽ እንደተቆረጠ ነው ያለው። ችግር የለውም። ዋናው ሲበስል በቀላሉ ስለሚወጣ ችግር የለውም። 1 ሻይ ማንኪያ ጨው አደርጋለሁ። 1 ሻይ ማንኪያ ደረቅ የጦስኝ ቅጠል፣ አንድ ሻይ ማንኪያ ደረቅ የበሶብላ ቅጠልና የወይራ ዘይት አድርጌ በሞቀው ኦቨን 400 ፋራናይት አድርጌ ለ40 ደቂቃ አበስለዋለሁ። በምናበስልበት ጊዜ ከላይ መሸፈን አያስፈልገንም። የበሶብላ ቅጠሉና የጦስኝ ቅጠሉን ፍረሹ ካላችሁ እሱንም ብታረጉ ጥሩ ነው። እኔ ደረቁ ስላለኝ ነው ደረቁን የተጠቀምኩት። ከ40 ደቂቃ በኋላ ይሄን ይመስላል። አትክልቶቹ እንዳለ ሙክክ ብሎ በስለዋል። ነጭ ሽንኩርቱ ሙክክ ብሎ ነው የበሰለው። ከላይ የነጣው ጨው ነው። ነጭ ሽንኩርቶቹ ሙክክ ብሎ በስለዋል።
በእጄ ጭፍልቅ እያደረኩ ያወጣው ከገለባው ለየዋለሁ። አትክልቶቹን ትንሽ አቀዝቅዤ በጁስ መፍጫ እፈጫቸዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ኮሜንት በመጫን ማበረታታቱን አትርሱት። አመሰግናለሁ። ሹርባውን ድቅቅ አድርጌ ፈጭቼው ይሄን ይመስላል። ዳቦን በደንብ አቀዝቅዤዋለሁ። ውስጡን እንደምታዩት በጣም ቆንጆ ሆኖ ነው የበሰለው። ልስልስ ያለ ነው የሆነው። ለቲማቲሙ ሹርባ ማባያ የተወሰነውን በኦቨን ቶስት አደርጋለሁ ለ10 ደቂቃ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ኮሜንት በመጫን ማበረታታቱን አትርሱት። አመሰግናለሁ። ከላይ ትንሽ ደረቅ የበሶ ብላ ቅጠል እነሰንስበታለሁ። ዳቦቹ ላይ ከላይ የወይራ ዘይት አድርጌባቸዋለሁ። የተጠቀምኩት የወይራ ዘይት በዳቦ የሚበላው የወይራ ዘይት ነው። በጣም ቆንጆና ጤናማ የሹርባ አሰራር ነው። ሰርታችሁ ሞክሩት። እንደዚህ ደግሞ ዳቦን ቶስት አድርጋችሁ በዳቦ ስትበሉት ልዩ ነው። ጣዕሙም ሽታውም በጣም ነው ደስ የሚለው። ለልጅ ለአዋቂ ለሁሉም ይሆናል። ሰርታችሁ ሞክሩት፣ ትወዱታላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።